አሁን ደግሞ ትላንት ምሽት የኢትዮጵያ ብሔራዊ ምርጫ ቦርድ ሰጥቶት የነበረውን መግለጫ ወደምንመለከትበት ጥንቅር ነው የምናልፈው። ብሔራዊ ምርጫ ቦርድ በትላንት ምሽቱ መግለጫው የምርጫ ቁሳቁሶች በየክልሎች የማሰራጨት ስራዎችን እያጠናቀቁ ነው ብሏል። ቦርዱ የምርጫ ዝግጅቱን በተመለከተ በሰጠው ጋዜጣዊ መግለጫ እስካሁን ባለው የቁሳቁስ እሸጋና ስርጭት ሂደት በኦሮሚያ 118፣ በድሬዳዋ 47፣ በአፋር 25፣ በቤንሻንጉል ጉምዝ 7፣ እንዲሁም በጋምቤላ 14 በሚሆን የምርጫ ክልሎች የምርጫ ቁሳቁሶች ታሽገው ትላንትን ጨምሮ እየተሰራጩ መሆኑን የቦርዱ የኮሙኒኬሽን ኃላፊዋ ሶሊያና ሽመልስ ገልጸዋል። ኃላፊዋ አክለውም በአማራና በደቡብ ክልሎችም ቁሳቁሶች እየተሰራጩ መሆናቸውን ገልጸው በአማራ ክልል 1/3 መሰራጨቱንና አጠቃላይ ስርጭቱም በቀጣይ ቀናት እንደሚጠናቀቅ ተናግረዋል። ሌላው ቦርዱ በመግለጫው ያነሳው ጉዳይ ቀደም ሲል የነበሩትና ለመራጮች ምዝገባን ብቻ ታሳቢ በማድረግ የተዘጋጁ ቦታዎች ለቀጣይ ስራ ምቹ ስለማይሆኑ ለምርጫና ለድምጽ ቆጠራ የሚሆኑ ምቹና ሰፊ ቦታዎችን ክልሎች እንዲያዘጋጁ ቦርዱ ጥያቄ ማቅረቡንና ለዚህም ተግባራዊነት እየተሰራ ነው ሲሉ ኃላፊዋ በሰጡት መግለጫ ተናግረዋል። በተጨማሪም በክልሎችና በገጠር ከተሞች የድምጽ አሰጣጥን የተመለከተ የግንዛቤ ትምህርቶች በመከናወን ላይ እንደሚገኝና አካል ጉዳተኞችን ያማከሉ ስራዎችን ቦርዱ እየሰራ እንደሚገኝ ጨምረው ጠቅሰዋል። በሌላ በኩል በምርጫ ዕለት የኮሮና ቫይረስን ከመከላከል ረገድና የማስክና የሳኒታይዘር ስርጭትን በተመለከተ የማስክ ስርጭት የሚከናወነው ለምርጫ አስፈጻሚዎች ብቻ እንደሆነ ተጠቁመዋል። ቦርዱ ለሰራተኞቹ ለምርጫ አስፈጻሚዎች ቃፓክ በመናረግበት ወቅት ለመራጮች ምዝገባም ለአስፈጻሚዎች ማስክና ሳኒታይዘር እናቀርባለን። ለድምጽ አስተጣጥ ሂደትም አስፈጻሚዎቻችን ሁሉም በሁሉም ደረጃ ላይ ያሉት በምርጫ ክልልም በቃ ስርጭትም በምርጫ ጣቢያ ላይ መጫወት አስፈጻሚ ደረጃ ያሉትን ኮቪድ ፕሮቶኮልን መጠበቅ አለባቸው። በስልጠናችን ላይ በጣም ስትረስ አርገናል። ምክንያቱም ለድምጽ መስጫ ቀን የሚመጣው ሰው ቁጥር ይበዛል። ለመራጮች ምዝገባ አንድ ሰው ሁለት ሰው ብቻ ሊሄድ ይችላል። የድምጽ መስጫ ቀን ግን ብዙ ሰዎች ስለሆነ የሚንቀሳቀሱት እጃቸውን ሳኒታይዘር አድርገው ድምጽን እንዲሰጡ፣ በተለይ ደግሞ ድምጽ አስተጣጥ ከእጅ ጋር በጣም ግንኙነት ስላለው ወረቀት ምልክት ማድረግ የመሳሰሉት ነገሮች ስላሉ ሳኒታይዘር አቅርበናል። ማስክ ለመራጮች አላቀረብንም። በተጨማሪም ቦርዱ በዕለቱ በምርጫው ተሳታፊ የሆኑ ሁሉም አካላት በኃላፊነት ስሜት መመሪያዎችን ተግባራዊ እንዲያደርጉና ለመራጭ ዜጎችም የግንዛቤ ስራዎችን በተለያዩ አማራጮች እየሰራ መሆኑን ኃላፊዋ አንስተዋል። ኦብዘርቨርስ፣ ታዛቢዎች፣ ጋዜጠኞች የኮቪድ ጥንቃቄን አድርገው እንደሚንቀሳቀሱ ራሱ ከእውቅና ከምንሰጠው ባጅ ጋር አብረው ይፈርማሉ የኮድ ኦፍ ኮንዳክታቸውን እና እሱም እንግዲህ ሌሎቹ አካላት እንዳለ ምርጫ ውስጥ የሚሳተፉት የፖለቲካ ፓርቲ ወኪሎችን ጨምሮ በኃላፊነት ስሜት ይንቀሳቀሳሉ። ዜጎችም ደግሞ ስለ ኮቪድ ያለውን ትምህርትና መረጃ ያገኛሉ ብለን ነው የምናስበው። የኮቪድ መረጃም እየሰጠን ነው። በነገራችን ላይ በሬዲዮ የምርጫ ጣቢያ ሲሄዱ የኮቪድ መደረግ ያለባቸው ኮቪድ ጥንቃቄዎች ምንድን ናቸው የሚለውን በሬዲዮናችንም በማህበራዊ ሚዲያችንም አድርገናል። አይ ቲንክ ቴሌቪዥን ላይ ብቻ ነው የሌለው።